ሰላም እንደምን ሰንብታችኋል? ውድ የአኩዌ ቱርስ ቤተሰብ አባላት እንኳን ለአዲሱ ዓመት በሰላም አደረሳችሁ እያል በዛሬው ፕሮግራማችን ስለ ኢትዮጵያን ዘመን አቆጣጠር ከሌላው ዓለም ሊለይበት የቻለውን ዋና ዋና ምክንያቶች በማስረጃ አስደግፈን ያለን። ያው ስለ ኢትዮጵያ ዘመን አቆጣጠር የተለያዩ መላምቶች የሚሰጡ ሲሆን ከነዚህ ውስጥ ሁለቱን ዋና ዋና የአቆጣጠር መላምቶች በየተራ እናያለን። አንደኛው መላምት ወይም ግምት የኢትዮጵያን ዘመን አቆጣጠር የሚጀምረው ብለው መነሻ የሚያደርጉት በሰደሙና ገመራ ኃጢአት የተነሳ ፈጣሪ ምድርን በንፍር ውሃ ከማጥፋቱ በፊት ጻድቅ ሆኖ ያገኘውን ኖህና ቤተሰቡን እንዲሁም ከሁሉም የእንስሳት አይነት ወንድና ሴት አድርጎ መርከቡ እንዲዘጋ ተደረገና ምድር በጥፋት ውሃ ከጠፋች በኋላ ኖህ ከነ ቤተሰቡ መርከቡን ከፍቶ ወጣበት ቀን መስከረም 1 ስለሆነ ቀኑን እንደ አዲስ ዓመት መነሻ አድርገው መጠቀም የጀመሩበት ምክንያት ይህ እንደሆነ ይነገራል። ስለዚህ ልክ ኖህ ከመርከቡ ሲወጣ መስከረም 1 ስለነበረ የኢትዮጵያን አዲስ ዓመትም መስከረም 1 ይጀምራል ማለት ነው በዚህኛው መላምት። ሁለተኛው መላምት ወይም ግምት ደግሞ ከኢየሱስ ክርስቶስ መወለድ ጋር የተገናኘ ነው። ይሄኛው ግሩፕ ወይንም ይሄኛው ግሩፕ የሚያራምዱት ደግሞ ባህራ ሐሳብ የተባለ ዘዴ የሚጠቀሙ ሲሆን ይሄም ዘዴ መነሻ የሚያደርጉት አዳምና ሔዋን በኤዶም ገነት በለሷን ከመብላታቸው በፊት ለ7 ዓመታት ገነት ውስጥ ኖሮ ነበር። ከዚያም ሔዋን እባብ አሳስቷት በለሷን ከበሉ በኋላ ወደ ምድር እንደተጣሉ በቅዱስ መጽሐፍ ላይ ተጽፎ ይገኛል። በኋላም ፈጣሪ መጽጸታቸውን በተመለከተ ጊዜ ከ5500 ዓመት በኋላ ከልጅ ልጆች ተወልጄ አድናሃለሁ ብሎ ለአዳም ቃል ገብቶለታል። 5500 የመከራ ዘመን ወይንም ዓመተ ዓለም ዓመተ ፍዳ ተብሎ የሚጠራው ማለት ነው ሊያልቅ 7 ዓመታት ሲቀረው ኢየሱስ ክርስቶስ ከድንግል ማርያም ተወለደ። ይህም ለኢትዮጵያን የቀን አቆጣጠር መነሻ ሆነ። በዚህ የተነሳ የተወለደባት የ7 ዓመት ልዩነት እስካሁን በኢትዮጵያና በአውሮፓውያን ዘመን አቆጣጠር ላይ የ7 ዓመት ልዩነት ተፈጥሯል የሚል መላምት አለ ማለት ነው። ለምሳሌ አሁን በኢትዮጵያን አቆጣጠር 2014 ሲሆን በሌላው ዓለም አቆጣጠር ደግሞ 2021 ላይ ናቸው ማለት ነው። ከዚህም በተጨማሪ ሁለቱም የኢትዮጵያን የዘመን አቆጣጠር አንድ የሚያደርጋቸው ሁለቱም ከሌላው ዓለም በብዛት ከሚጠቀምባቸው የዘመን አቆጣጠሮች በ7 ዓመት ወደ ኋላ መቅረታቸው፣ እንዲሁም ሌላው አህጉር በግሪጎሪያን አቆጣጠር ዓመቱን ለ12 ወር ከፍሎ የሚጠቀሙ ሲሆን ኢትዮጵያን ዘመን አቆጣጠር ደግሞ በውስጡ 13 ወራቶች አሉት። ከነዚህም ውስጥ 12 ወራት ከመስከረም እስከ ነሐሴ ያሉት ማለት ነው። ሁሉም ወራቶች 30 ቀናት ያላቸው ሲሆን 13ኛው ወር ወይንም ጳጉሜ 5 ቀናት አሉት። በ4 ዓመት አንዴ ደግሞ ጳጉሜ 6 ቀናቶች ይኖሩታል ማለት ነው። ኢትዮጵያውያን የዘመን አቆጣጠራቸውን የሰየሙት በ4ቱ ወንጌላውያን ሲሆን እነሱም ዘመነ ዮሐንስ፣ ዘመነ ማቴዎስ፣ ዘመነ ማርቆስ እና ዘመነ ሉቃስ ናቸው። በ4 ዓመት አንዴ በዘመነ ሉቃስ ጳጉሜ 6 ቀናት ይኖራታል። ለዚህም ምክንያት 1 ዓመት 365 ቀናት ከ6 ሰዓት ከ2 ደቂቃ ከ24 ሴኮንድ ያለው ሲሆን በ4 ዓመት አንዴ ያሉት 6ቱ ሰዓቶች ሲደመሩ 6 ጊዜ 4 24 ሰዓት ወይንም 1 ቀን ስለሚሞላቸው በዘመነ ሉቃስ ላይ ጳጉሜ 6 ይሆናል ማለት ነው። ከዚህም በተጨማሪ በ600 ዓመት አንዴ ደግሞ ተቀሪዎቹ 2 ደቂቃ ከ24 ሰከንዶች ሲደመሩ 1 ቀን ይሞላቸዋል በ600 ዓመት። ከዛ ደግሞ በ600 ዓመት አንዴ ደግሞ ጳጉሜ 7 ቀን ይኖራታል ማለት ነው። ከዚህም በተጨማሪ ኢትዮጵያን የቀን አቆጣጠር የሳምንቱ የመጀመሪያ ቀን እሁድ ነው። ቃሉ የተወሰደው ከግዕዝ ቋንቋ ነው። ትርጉሙም አንደኛ፣ አንድ የሆነ ወይንም የመጀመሪያ ማለት ነው።
እሁድን ኢትዮጵያ ለመነሻነት የተጠቀሙበት ምክንያት አምላክ ሰማይና ምድርን መፍጠር የጀመረባት የመጀመሪያዋ ቀን ስለነበረ ነው። ከእሁድ ቀጥሎ ሰኞን ያየን እንደሆነ ደግሞ ሰኞ ማለት በግዕዝ ቋንቋ ሰኑይ ማለት ነው። ትርጓሜውም ሁለተኛ እንደማለት ነው። በተመሳሳይ ሁኔታ ማክሰኞም ከግዕዝ የተወሰደ ቋንቋ ነው። ያው ወደ አማርኛ ስናመጣው ማክሰኞ ማለት የሰኞ ማግስት እንደማለት ነው። ረቡዕ ላይ ስንሄድ በግዕዝ አራተኛ ማለት ነው። አሙስም እንደዚያው አምስተኛ ማለት ነው። ዓርብ ቃሉ የተገኘው አረበ ከሚለው የግዕዝ ቃል ሲሆን ትርጉሙም ምሽት መሸ እንደማለት ነው። ምሽት የቀን ማለቂያ እንደሆነ ሁሉ ዓርብም የሳምንቱ ማለቂያ ነው። ቅዳሜን ያየን እንደሆነ በግዕዝ ቋንቋ ሰንበት እንለዋለን። ሰንበት ማለት እረፍት፣ የእረፍት ዕለት ማለት ነው። ይህም የሚያመለክተው እግዚአብሔር ዓለምን በውስጧም ያሉትን ነገሮች ፈጥሮ ከጨረሰ በኋላ ያረፈባት ዕለት እንደሆነ ለማስገንዘብ ነው። ያው ከሞላ ጎደል እነዚህን ይመስላል ማለት ነው።